በጣም እንዲታወቅ እንደዚህ በጣም ባጭር ጊዜ ውስጥ በጣም ጀነራል ፐርፐዝ Python general purpose high level programming language የሆነበት ትልቁ ነገር ምንድነው የምለውን ባለፈው ለማየት ሞክረናል እስቲ ዛሬ ደግሞ ለማየት ሞክረናል እንደዛው ስለ ኦፕሬተሮች አይተናል conditional statement to chaitanal logically loop while loop for loop na if statement continue na break emlo betawsena walku lemayet mokrenal sti zari demo function mindinaw yemlo nabren na yalle sti function malet basically a group of statements work or do specific task ማለት ነው ወይ ደግሞ የተለያዩ statements አንድ ስራ ለመስራት የምንጠቀማቸው ናቸው ማለት ነው ለምንድነው ካል ፈንክሽንን አንድ ዲፋይን ካረግን በኋላ የተለያዩ ቦታ ብቻ በመጥራት መጠቀም እንችላለን ማለት ነው so function and define ካረግን በኋላ እንትን ማድረግ አይጠበቅብንም ስለዚህ የተለያየ ቦታ reusable ነው መጥራት እንችላለን እና ብዙ አይነት በነገራችን ላይ inbuilt function አለ user defined function አለ inbuilt function ማለት totally አብሮ የሚመጡ functionዎች ናቸው እነሱ ፈንክሽኖች ዝም ብለን ከላይብረሪ ወይ ደግሞ ከሞጁል ላይ በመጥራት ስክሪፕት ሊሆን ይችላል ስለዚህ እነሱን መጥራት እንችላለን በጣም ብዙ ናቸው እና ያለን አዘ ሴም ታይም ደግሞ የራሳችንን ዩዘር ዲፋይንድ ወይ ደግሞ የራሳችንን ፈንክሽን ዲፋይንድ በማድረግ ደጋግመን መጠቀም እንችላለን ማለት ነው ልክ ባለፈው እንዳየነው ሉፕ ላይ print ሃያ ጊዜ ከምንል አንዴ በዋይል ኦር በፎር ሉፕ ሰርተን ብዙ ኢንፑቶች ተጠቅሞ እንዲሰራ ማድረግ እንችላለን ማለት ነው ሶ ፈንክሽን ማለት ኢንፑት አለው አውትፑት ያለው ማለት ነው ኢንፑቱ ሜቢ በፓራሜትር ሊሆን ይችላል ብዙ አይነት ፓራሜትሮች አሉ ፓራሜትር የሌለው አለ ዲፎልት ፓራሜትር አለ ፖዚሽናል ፓራሜትር አለ ብዙ አይነት ናቸው የተወሰኑትን ለማየት እንሞክራለን ማለት ነው ስለዚህ እስቲ እንጀምር እስቲ ለምሳሌ ፋንክሽን ለመጻፍ መጀመሪያ ምንድን ነው ማድረግ ያለብን ዲፋይን እናደርጋለን ማለት ነው adif የፋንክሽን ኪወርድ ማለት ነው ኦሬዲ ኪወርድ ማለት ሪዘርቭድ ናቸው ኦሬዲ ፓይተን ያቃቸዋል ማለት ነው ለምሳሌ ማክሲመም ለመፈለግ አንድ ፋንክሽን እንስራ እስቲ ኮማ ቢ የሆነ ፋንክሽን እንስራ ባለፈው ለመናገር እንደሞከርኩት ብዙ ጊዜ እነዚህ በሁለት ነጥብ እዚህ ጋር አሁን ለምንድን ነው ሰረዝ ያረገብኝ ምክንያቱም ይነግረኛል ፓይቻን በቃ ኦልሞስት ፐርፌክት አጻጻፍ አሁን ይሄ ፈንክሽን ኦልሬዲ ኢንቢልት ፈንክሽን አለ እኔ ግን ዝም ብዬ ኦር ማክሲመም ቢ ማድረግ ይችላል ሶ ኢንተርስል ኢንዴንት ነው ባለፈው ማይተናል ኢንዴንሽን በጣም አስፈላጊ ነው በፓይተን ብሎክ ወርዶች ያሉ በኢንዴንት እና በሁለት ነጥቦች እነዚህ ቬሪ ኢምፖርታንት ናቸው ሌላው እንትኖችን መጻፍ እንችላለን በነገራችን ላይ ሶስት ኮቶችን በመጠቀም አንደኛ
ፋንክሽኑ ምን እንደምሳራ ለዩዘር ለሚጠቀም ሰውዬ መናገር እንችላለን ምን አይነት ፋንክሽን ነው እንደምሳራ እዚህ ጋር በነገራችን ላይ ያኛው ኮመንት በሃሽ ኮመንት ካረን ነው አንድ ላይን ነው ግን ብዙ ላይኖችን መጠቀም ከፈለግን እዚህ ጋር ይፈልግናል ግን እናደርግ ምንድነው እንደዚህ አይነት ብዙ ላይኖች መጠቀም ትከረልን ደሞ እንደዚህ ሶስት እንትኖችን እንጠቀማለን ማለት ነው እዚህ ጋር 3 እዚህ ጋር 3 በማድረግ ወይ ደሞ ዶክትሪን ይባላል እዚህ ጋር ሜታ ወይ ደሞ እዚህ ጋር ለመጻፍ ፈልግነው እንት ማድረግ እንችላለን ማለት ነው ሶ ስለዚህ እስቲ ይሄ ነገር ሪተርን ማክሲመም ይሄ ፋንክሽን ሪተርንን ማክሲመም ሪተርን የሚያደርግ among a and b የሚሉ ቫሪያብሎችን ተጠቅሞ ማክሲመም የሆነውን ቁጥር የሚመልስልን ነው ማለት ነው ስለዚህ if ለምሳሌ if a is greater than b variable a ከb የሚበልጥ ከሆነ variable a ሌዛን አለ ነው የሚበልጥ ከሆነ የሚበልጥ ከሆነ return በነገራችን return በጣም ይታወቃል ከfunction ጋር በጣም ይታወቃል ይሄ ከዛ else ካልሆነ ደግሞ return return b b አሁን ይሄ ምንድነው እዚህ ጋር ፋንክሽን ሁሌ ፋንክሽን እንዲፋይል ለማድረግ ፋንክሽን ኪቦርድ ያስፈልገናል ከዛ ፋንክሽን ኔም ሶሪ ከዛ ፋንክሽን ኔም ያስፈልገናል ከዛ አርጊመንት ይባላል ኦር ፓራሜትር ማለት ነው ይሄ ፋንክሽን ሁለት ኢንፑት ይቀበላል እና b እዚህ ጋር ፋንክሽንን ዲፋይን አድርግ ማለት ነው ልክ እዚህ ጋር ደግሞ የፈለግንበት ቦታ መጥን ኮል እናረጋለን ኮል ለምሳሌ x ላይ max b ብለን a ለምሳሌ a ማለት 6 ነው b ማለት ደግሞ 5 ነው እንምለውን እናስተላልፍ እስቲ ከዛ print x ስቴንረን እናርክ ምን የሚመለስ መስላችኋል እስቲ ምክንያቱም እዚህ ጋር ፋንክሽናችንን ዲፋይን አድርገናል ፓራሜትር ሁለት ፓራሜትር አለው ስለዚህ አሁን እዚህ ጋር ኮል እናረጋለን ይሄ ፋንክሽን ኮሊንግ ነው የሚባለው ይሄ ኮል ነው ይሄ ዲፋይን ነው ማለት ነው ይሄ ሁሌ ፋንክሽን ስንጠራ ይሄ ነው ማለት ነው አሁን ለምሳሌ በጣም ፋንክሽን ለየት የሚያደርገው ለምሳሌ x ዙካልስቱ max max b 4.6 እስቲ ራን እናርክ ኦኬ ለምንድን ነው ምለው ሃይፐርቻርም ነው ምለው ምክንያቱም ይሄ ኦልዌስ ካረንት ላይ ማረግ አለብን ወይም ደግሞ ሁሌ ራይት ክሊክ አድርገን ፋይላችንን አሁን ፋይል ኔሙ ምንድነው ፋንክሽን ነው ስለዚህ ፋንክሽንን ራን አድርግልኝ ማለት አለብኝ ማለት ነው ስለዚህ ስንት መለሰ 6 ነው የመለሰው 6 ነው የመለሰው የኛ አሁን always እነዚህ ሎጂካል ቫልዩ ናቸው ለምሳሌ if ይሄ ስቴትመንት እውነት ከሆነ እዚህ ጋር ነው ካልሆነ ግን እዚህ ጋር ነው የሚመጣው አሁን የመጀመሪያው 6 ነው 6 ነው 6 ከ6 ነው ይሄ ማንድነው ፖዚሽናል አርጊመንት ይባላል ምክንያቱም የመጀመረው አርጊመንት የመጀመረው ፓራሜትር ላይ የመጀመረው ሁለተኛው አርጊመንት ሁለተኛው ላይ ነው ሄዶ የሚሄዱት ማለት ነው ባይ ዲፎልት ይታወቃሉ ብዙ አይነት ፓራሜትር እና ያለን አንድ ባንድ ለማየት እንሞክራለን ማለት ነው ስለዚህ ይሄ ፋንክሽን አሁን ለምሳሌ ይሄን እዚህ ጋር ብንወስድ ይሄ ማለት ምንድነው ይሄ
ኪወርድ ነው እዚህ ጋር ኮል ማድረግ ነው ፋንክሽን ኔሙ ማክሲመም ነው ሁለት አርጊመንት አለው ኤ እና ቢ ሪተርን ማክሲመም አሞንግ ኤ እና ቢ ማለት ለተጠቃሚው ዩዘሩ ሌላ ሰው ይሄንን ኮድ ቢያገኙ ኮዱ ምን እንደሚሰራ ዶክመንቴሽን ኮመንት ወይ ደግሞ ዶክ ስትሪንግ ይባላል ኢስ ሄልፕ ፋንክሽን ኔም ነው ውስጥ ያሉት ግን በኢፍ ስቴትመንት ውስጥ ያሉት ደግሞ ምን ይባላሉ ቦዲ ኦፍ ፋንክሽን ይባላል ማለት ነው ቦዲ ኦፍ ፋንክሽን ብዙ ጊዜ ኢንዴንትድ መሆን አለባቸው ማለት ነው ዶክመንቴሽን ኮመንት ናቸው x is equal to max 6.4 ያልኩት ደግሞ ኮሊንግ ይባላል የትም ቦታ ሆነን ፋንክሽንን በእንደዚህ አይነት መልኩ ነው ምንጠራው ማለት ነው ይሄን አሁን ለምሳሌ 6ን ብቻ ብናስገባ 4ን ብቻ ብናስገባ አይሰራለንም እስቲ አርገን እስቲ እንስራ አሁን ለምሳሌ ሁለት አርጊመንት የሚቀበል ብለናል እስቲ ቺን አንድ ብቻ አንድ አርጊመንት ብናደርግ አይሰራም አያችሁ አይሰራም ምክንያቱም እዚህ ጋር ፋንክሽኑን ዲፋይን ስናደርግ ሁለት ፓራሜትር የሚወጡ ስለል እዚህም ግዴታ ሁለት ፓራሜትር ማስገባት አለብን ማለት ነው አሁን 8 ስለዚህ ኤ ስንት ነው ማለት ነው ቢ ነው ማለት ነው ምክንያቱም ኤስ ግሬተር ዛን ቢ ይላል 6 ግሬተር ዛን 8 ሊሆን ስለማይችል ፎርስ ስለሆነ እዚህ ጋር መጥቶ ቢን ያወጣልናል ማለት ነው ይሄ ማለት ምንድነው ፋንክሽን ማለት ነው ለምሳሌ እንትን ላይ ሄደን እዚህ ፓይተን አይዲ ላይ ብለን ማክሲመም አሁን እኛ ይሄ እኛ ይሰራነው ነው ይሄ እኛ ይሰራነው ነው ከፈለን እዚህ ጋር መጥተን ሄልፕ ዩዘር ዲፋይንድ ፋንክሽናችን ለማወቅ ፈለግን ሄልፕ ብለን ማክሲመም ብለን ኢንተር ብናደርግ ምንድነው የሚለው built in function maximum in module built in ይሄ ምንድነው maximum iterable ይሄን ይነግረናል ማለት ነው maximum እንዴት አርጊመንቶችን ተቀብሎ እንዴት ወስዶ maximum ን determine እንዴት ማድረግ እንዳለበት ይነግረናል ማለት ነው so ለምሳሌ እስቲ ሌላ አንድ አርጊመንቶችን ተቀብሎ የሚሰራን እንስራ እስቲ ለምሳሌ div print name በነገራችን ላይ always function small letter ነው ይሄን በፍጹም መሳሳት የለባችሁ ማለት ጀነራል ሩል ነው ፋንክሽኖች ብዙ ጊዜ በስሞል letter ነው የሚጀምሩት እንትን አሁን አየ ይሄን እንትን አረጋግልኝ ስለዚህ ሁሉ ጊዜ እንደዚህ አርጌ ባይሆን እንዴት ማድረግ ይችላል ማለት ነው ከዛ ፋንክሽን ብዙ ጊዜ በእንት መሆን አለበት ለምሳሌ first ከዛ last ከዛ initials ከዛ እዚህ ጋር መጥጬ ሁለት ነጥብ ከዛ ልክ ሁለት ነጥብ ሳረግ እንዴት ማድረግ ነበረበት ኦኬ እዚህ ጋር ኮማ ስላላረኩ ነው አያችሁ እንዴት ያደርጋል ራሱ ህጋዊ ሲሆን ማለት ነው ከዛ if initials አንዴ ካረኩ በኋላ ይነግረኛል if initials አሁን initials is equal to print first of 0 plus ብዙ ጊዜ ከስትሪንግ ጋር ከተጠቀምን plus ምንድነው concatenation ማለት ነው concatenation ይባላል ከዛ concatenation አሁንም concatenation last of okay 0 0 አሁንም concatenation
እስቲ አሁን ይሄ ፈንክሽን ምን እንደምሰራ አብረን እናያለን። ኤልስ ፕሪንት ፈርስት ላስት አሁን እዚህ ጋር ዲፍ ፕሪንት ኔም ነው ስምን ፕሪንት የሚያደርግ ነው የኛ ፋንክሽን ፈርስት እና ላስት ኔም ከዛ ኢኒሻልስ አለ ኢኒሻልስ ማለት አሁን ይሄ ሶስት ፓራሜትር አለ ማለት ነው አሁን ኢኒሻልስ እዚህ ጋር ያለው ኢኒሻልስ ካለ ፕሪንት ፈርስት ኦፍ እቺ ማለት እንመጣበታለን እናያለን ዜሮ ማለት ነው ዜሮ ኢንዴክስ ማለት የመጀመሪያ እቺያን ካራክተሮች በሪፈራል ኢንዴክስ ነው አክሰስ ኦር ሰርች የምናደርገው ዜሮ ነው ይሄ 1 ነው ይሄ 2 ይሄ 3 ይሄ 4 ይሄ ደግሞ 0 1 2 3 እንደዚህ ነው ማለት ነው አሁን ምንድን ነው የሚያደርገው ኢፍ ኢኒሻልስ አሁን እዚህ ጋር እንልካለን ገና ኮላን አላረግንም አሁን እዚህ ጋር ዲፋይን ያደረግነው ኢኒሻልስ አሁን ምንድነው የመጀመሪያውን ካራክተር ነው ከዛ ሲደመር ኮንካትኔት ፉል ስቶፕ ፔሬድ አድርጎ አሁን ለምሳሌ በላይ አለማዩ ለማለት ቀልብ ቢ ዶት ኤ እንደማለት ነው ምክንያቱም የመጀመሪያ ካራክተሮቹን የሚያስቀምጠው ነው አዘርዋይዝ ግን ካልሆነ ግን ፈርስት እና ላስት ኔምን እንዲመልስልን ነው የኛ ማለት ነው ነው ማለት ነው ለምሳሌ እስቲ ኮል እናርግ እዚህ ጋ መጥን ኮል እናርግ ኮል ፕሪንት ኔም ለምሳሌ ለቱ ኮማ እዚህ ጋር ደግሞ ሆለተ ሆለታ አሁን እዚህ ጋር ደግሞ ኢኒሻሉን ፎልስ አሁን እዚህ ጋር ብዙ ጊዜ ኢፍ ስቴትመንት ትሩ ከሆነ የመጀመሪያው ነው ፎልስ ከሆነ ሁለተኛው ነው አሁን እዚህ ጋር ምንድን ነው ያለው ፎልስ ነው ያለው ፎልስ ማለት ምንድን ነው ኢፍ ኢኒሻልስ ይሄኛው ኢኒሻልስ ፎልስ ከሆነ ይሄኛው ሳይሆን ይሄኛው ነው ፕሪንት የሚያደርገው ማለት ነው ተግባባል ስለዚህ አሁን እኛ ፕሪንት ነው የምለን ለቱ ሆሎታ አዛ ፎልስ ብለን ልከናል ስለዚህ ኢፍ ኢኒሻል ኢስ ትሩ የመጀመሪያውን ስም የመጀመሪያ ካራክተር ኮንካትኔት ላስት ኔም እንትን ነው የሚያደርገው ለምሳሌ ለቱ አበበ እዚህ ጋ ለቲና አበበ አርጌ እስቲ ራን ልበለው ምንድነው ያደረገው ለቲና አበበ ነው ያወጣልኝ ነው ለቲና አበበ ነው ያወጣልኝ ያ ማለት ነው ኢኒሻሉን ፎልስ ነው ማለት ነው እስቲ ኢኒሻሉን ትሩ ላርጉ በነገራችን ላይ ትሩና ፎልሱ ነው የምንጠቀመው ኪወርዱ ቲ ካፒታል መሆን አለበት ለምሳሌ ትሩ እንበለው እስቲ ትሩ ካልኩ ደግሞ ምንድነው የሚሆነው የመጀመሪያው ነው የሚያወጣው ፈርስት ኦፍ
زيرو إندكس. عن يلاتينا يما جمراو ليتر من دنات إل نات إل نات يا أببة يما جمراو ليتر من دنو إيه نو مالتنا سلازي إل إيه أرغونو إني أتعلي مالتنا سلازي keyword argument ويدامو يمن ناس قبو keyword argument وساينو مالتنا وساينو مالتنا ما نقرأت لي أنت نوتشن argument أنت ما رجن شلالن لمثالي زيغا print name بلن print name بلن لمثالي last بوتا مكايرين شلالن جيم بوتا من كايرو positional سايهون ببوتا بplacement مكايرين شلوغن كتيتا لا يعلوم parameter مدكا سالبن لمثالي last زيغالسو last زيغالسو أببا أببا بل هذا initial initial initials initials زكالسو false false بارغنا comma أرغي first first زكالسو لاتو لاتو مارك تلالو مارسو عون دزي عرقي سا بارغو من دون ميانو كوي من دونو last ببه initial request fold first زكالسو لاتو ماشي last اوكي ايه string سلونه quotes مدرق اللبات قولي string which من دنمونا اللبات quotes مدرق اللبات شو مالتنا انو اهون لاتو عبغن يامتنا مالتنا false سلونه سلازي نيازيغا بنقايرم مكناتوم ان لاست نيم اببنو كن ازيغا مجمرا ناسكبوت كن ازيغا مجمرا ماسكبات يالبن باي دي انتن ارغيومنتون ريفر سالارق ابب ازيغا لاتو بيي باسكبا كن ابب لاتو نبر ميونو كن مندنا ركوت ياندندو فاريابلو لاست لاي اببن فرست لاي دمو ترون بيي ديفولت ارغي سلاسكبوت نو معناتنو سلازي ايه argumentation عندنا parameter passive where formal bound to actual using the formals name no way down value which عمان ناس تلالف كونة تتنك كان نو انتنون ما يتالبن مكناتو python bound ميارغو با actual parameter جن mix ماارغن چلالن mix keyword or non-keyword arguments all non keyword argument precede keyword argument in the call ila mknatum kala yallon argument seven zukal suble maskamat inchilale way demo non keyword argument mebal matched by position or order is important benegrachile way by order maskamat way demo by reference maskamat alleben malatno okay aziga gelts no selezi initial is equals to false بيه مجمعانو زيغا بصف بن من دنو منو default نو ميونو ايه مالت default value مالت نو سلازي زيغا انتنا يتبقى بن زي ما بلين هلت argument بيچان مازقبات ميتبقى بن لاتو كوما عبب أبدا بنيل، كناتو by default okay، بتنوست ما هو نعلب بده، قولي كذي string string intensive
string sense بكوت مون على البت سلازي عون منعمل لاتوب عون initial ما صافي طبق بنم اوريدي من ارغنا ازيغا ديفولت بديفولت initial equals false بلانا ازيغا بديفولت عون لاتوب بنال ترو بنارغو بديفولت ترو بنارغو مندنو يمجمرون يلتونا يابن فدال نو ميملسل معناتنا يمجمرون እጭም ብቻ ነው የሚመለሰው ማለት ነው ሶ ፋንክሽን ማለት እንደዚህ ነው ጥቅሙ ማለት ነው ስለዚህ በነገራችን ላይ እዚህ ጋር ትሩ ሆኗል አይደል ለምሳሌ እዚህ ጋር ፎልስ ነው እንበል ፎልስ ነው እዚህ ጋር ግን መቀየር እንችላለን እዚህ ጋር ትሩ ማድረግ እንችላለን እዚህ ጋር ትሩ ብንል እዚህ ጋር ዲፎልት ፎልስ ነው እዚህ ጋር ትሩ ብንል ምንድነው የሚያወጣው እስቲ እኔ ምንድነው የሚያወጣው ይሄኛው ነው የሚቀበለው ምክንያቱም ይሄ ባይ ዲፎልት ቢሆንም እዚህ ጋር ላክነው ፓራሜትር ግን ይቀየራል ማለት ነው ስለዚህ ዘ ዩዘርስ ቱ ኮል ፈንክሽን ዊዝ ፌር አርጉመንት ስለ ማድረግ እንችላለን ከፈለግን በነገራችን ላይ ኢትስ ዩዝ ፉል ኤን ሳም አርጉመንት ሃስ ፊክስድ ቫልዩ ፎር ሞስት ኦፍ ዘ ኮል አንዳንድ አርጊመንቶችን ትሩ ጀነራል ትሩ የሆኑት ከላይ ዲፎልት አርገን እናስቀምጣ አንደኛ ብዙ አርጊመንቶችን አናስገባ ሁለተኛ ደግሞ ስህተቶችን ይከላከልናል ማለት ነው so all argument with default value must be at the end of the argument list and default argument cannot follow default arguments በነገራችን ላይ ይሄን በጣም ጥንቃቄ ማድረግ አለብን ፋንክሽን በሚሰራበት ነገር ግዜ ሁለት በጣም ማውቅ ያለብን ነገሮችን በመጀመሪያ ደረጃ አንደኛ ፓራሜትሮቹን ፓራሜትር ኤ ቢ ሲ ብለን ማስቀመጥ ካልሆነ ግን ለምሳሌ x, b, no, x is equal to 9, b, c ማድረግ አይቻልም በፍጹም እዚህ ጋር መጠንቀቅ አለብን ሁልጊዜ እዚህ ጋር ዲፎልት ካስቀመጥ ሁሌ በዚህ በመጨረሻ ነው ሁሌ መቀመጥ ያለበት በፍጹም ይሄ ዲፎልት ከፊት ለፊት መሆን ያለበት ሁሌ ከኋላ ነው መሆን ያለበት እዚህ ጋር ነው መሆን ያለበት always ማለት ነው ዲፎልት የምናደርገው ፓራሜትሩን ኦልዌዝ በዚህ በኩል ማስቀመጥ ያለብን በመጨረሻ በኩል በነገራችን ላይ 2 3 ቫሪያብል ለምሳሌ ኔም ኤጅ እና ግሬድ ልንል እንችላለን አሁን ኔም ያንድ ሰው አንድ ብቻ ነው ኤጅ ያንድ ሰው አንድ እድሜ ብቻ ነው እኮ ግሬድ ግን አንድ ሰው ብዙ ግሬድ ሊኖረው ይችላል የብዙ ትምህርቶች ግሬድ ሊኖረው ይችላል እነዛ ነገሮች ከፈለገ ግን እንደዚህ መጠቀም እንችላለን አስትሪክስ በመጠቀም አርጊመንቱን መጻፍ እንችላለን ማለት ነው እንደዚህ ወይ ደግሞ እንደዚህ ማድረግ እንችላለን እንደዚህ እንመጣበታለን ሶ ሌላው በፈንክሽን ጊዜ ግሎባል የሚባል አለ ፈንክሽን ውስጥ ግሎባል ምንላቸው አሉ global ማለት without parameter passing return values globally define current and variable ማለት ነው ያለምንም parameter passing ወይ ደግሞ return value express አናደርግ ወይ ደግሞ parameter pass አናደርግ globally የተቀመጠውን ምን ያደርጋል ይወስዳል ማለት ነው ያ global የተቀመጠ ደግሞ ሌሎችንም ይቀይራል ለምሳሌ it's convenient when two seemingly far apart function want to share data ብዙ ጊዜ የተለያዩ ፋንክሽኖች የተለያዩ ሩቅ ቦታ ያሉት አንዱ ከአንደኛው ሁለት ሶስት ፋንክሽኖች ቢኖሩ ግን የጋራ ቫሪያብል ካለ ያንን ባይ ዲፎልት ሁሉም ፋንክሽኖች እኩል ሼር እንዲያደርጉ ማድረግ እንችላለን ያ ማለት no direct caller or calling if a function has to update global it must be redeclare the global variable with global keyword ማለት ነው
ለምሳሌ ሎካሊ ዲፋይን ያደረግነው ነገር ይኖራል ግን ግሎባሊ ደግሞ የምናደርገው ነገር ይኖራል ማለት ለምሳሌ እስቲ ፓይን ዲፋይን እናደርግ ፓይ ፓይ ዝኳልስቱ ፓይ ለምሳሌ 3.14 ነው አሁን ፍራንኬሽን ፓይ 3.14 ግሎባል ነው ግን ይሄ ግሎባል ሳይሆን ግሎባል በነገራችን ላይ ቫሪያብሉን ግሎባል ማድረግ ካለብን ግሎባል የሚል ኪወርድ መጻፍ አለብን ለምሳሌ ዲቭ ፒራሚትር ፔሪሜትር ኦፍ አር ዝኳ ብዬ ሪተርን ሁለት ነጥብ ሁለት ሲባዛ ፓይ ሲባዛ አር አሁን የፔሪሜትር ፎርሙላ ምንድን ነው? ቱ ታይምስ ፓይ ታይምስ ራዲየስ ነው። እንደገና ሌላ ፋንክሽን ይኖረኛል። ኤሪያ ኤሪያ አሁን ፓይ ለፔሪሜትር ለኤሪያ እንጠቀምበታለን። ኤሪያ ለምሳሌ ኤሪያ ኦፍ አር ኤሪያ ኦፍ አር አለ። እዚህ ጋር ደግሞ ሪተርን ፓይ ታይምስ አር ስኩዌር አሁን ደግሞ ይሄ ደግሞ ፓይ አር ስኩዌር ማለት ነው። ኤሪያ ማለት ፎርሙላው ማለት ነው። ከዛ ሌላ ፋንክሽን አፕዴት ለምሳሌ አፕዴት ብለን ፓይ አፕዴት ፓይ ግሎባሊ ግሎባል የሚል ኪወርድ ከዛ ግሎባል ፓይ ከዛ ይህ ፈንክሽን ምንድነው? ግሎባል የተቀመጠውን ፓይ 3.14ን የሚቀይር ማለት ነው። ፓይ ዝኳልስቱ 3.14159 እስቲ ፕሪንት እናድርግ። እስቲ ለምሳሌ ኤክስ ዝኳልስቱ ወይ ደግሞ ቀጥታ ፕሪንት ማለት እንችላለን። በነገራችን ላይ ፕሪንት ከዚህ ጋር ፔሪሜትር ኦፍ ስሪ እሺ። እንደገና ፕሪንት ኤሪያ ኦፍ ስሪ እንበል። አሁን ፔሪሜትር ስሪ ማለት አሁን እዚህ ጋር ሶስት አርጊመንት አለ። እቺ እዚህ ጋር ትገባለች። ከዛ ሁለት ሲባዛ ፓይ 3.4 ሲባዛ እስቲ ረን እናርግና ሪዛልቱን እኔ አሁን ፔሪሜትሩ ስንት ነው? እዚች ጋር ከፈለግን ግልጽ እንደሆንላችሁ
قول لي واي كونكاتينيشن واي كوما متجمع لبن زي كده. otherwise انا عن بيريمتر سنتنو 18 نتب 8 4 اريا سنتنو 28 نتب 2 5 9 ነው ማለት ነው ይሄ ምንድነው እንዳለ መጀመሪያ ዲፋይን ያደረግነው ፓይን እንዳለ سنتጠቀመው ነው ማለት ነው ግን ምን ይሆናል እንትን بنعرف زيغا استي انتن جلوبال باي جلوبال باي باي سكوال 3.1159 نو ايه 3.14 نو ايهن كول بارغس ايه جلوبالي باين يقير ويس اي يقير استي كول لارك كول لمارك مندنو فانكشن نيمو كذا ايه بيتشا متتقم نو ከዛ እዚህ ጋር መጥቼ ይሄን ሁለቱን እንደገና እስቲ ፕሪንት ላርክ ኮፒ ይሄን እንደገና ራን ለበለው አያችሁ እዚህ ጋር 18 8 4 ነው እዚህ ጋር ግን 18 8 4 9 አያችሁ ልዩነት አለው ማለት ነው። ይሄ ግሎባል የሚል ኪወርድ ምን ያደርጋል ማለት ነው? እዚህ ጋር ያለውን ፓይ ይቀይራል ማለት ነው። ልክ እዚህ ጋር ያለው ፓይ ተቀየረ ማለት ፔሪሜትሩም ኤሪያ ምን ይሆናል ይቀየራል ማለት ነው። እዚህ ጋር 28 25 የነበረው 28 27 4 ነው። ምክንያቱም ይሄ ግሎባሊ ቫሪያብሎችን ወይ ደግሞ እንትኖችን መቀየር እንችላለን ማለት ነው። መቀየር እንችላለን አሁን ለምሳሌ ያንዳንዱ ፐሪሜትር ውስጥ ገብቼ ኤሪያ ውስጥ ገብቼ መቀየር አይጠበቅብኝም ግሎባል ብዬ ከቀየርኩኝ ሁሉ ፈንክሽን ላይ ይቀየራል ማለት ነው ሶ this is አንዱ የግሎባል በፈንክሽን ውስጥ ግሎባል እንትን ማለት ነው ስለዚህ ፈንክሽን በፈንክሽን ስንት ነገሮች አወቅን አንደኛ ሁለት አይነት ፈንክሽን አለ ኢንቢልት ፈንክሽን እና ዩዘር ዲፋይንድ ፈንክሽን ሁለተኛ ደግሞ ፈንክሽን ሆኖ ዩዘር ዲፋይንድ ፈንክሽን ደግሞ ፓራሜትር የሚቀበላል ፓራሜትር የማይቀበላል ማለት ነው ፓራሜትር የማይቀበላል እንደገና ፓራሜትር የሚቀበለው ደግሞ ፖዚሽናል ፓራሜትር የሚባለው አሉ እንትን ዲፎልት ፓራሜትር አለ እንደገና ደግሞ አርጊመንት ብዙ አርጊመንት እንድቀበል አርገንም ደግሞ ፈንክሽናችንን መስራት እንችላለን ማለት ነው ሶ በየኛው በዚህ ኢንትሮዳክሽን ነው ቀጣይ ግን እያንዳንዱን ፈንክሽን ላይ አንድ እንትን አዘጋጃለሁ ኦብጀክት ኦሪንትድ ላይ እንት ላይ እስቲ አሁን አስ ኢንትሮዳክሽን እስቲ ሐሳቦቹን እያየን እናልፋለን ማለት ነው ስለዚህ አሁን ቀጥለን ምንድነው የምናየው ስትሪንጎችን እስቲ እንስቲ ቱፕል ምንድነው ቱፕልስ ሊስት ቱፕል ሊስት ሴት እነዚህን እስቲ አከታትለን ለማየት እንሞክራለን አንዱ ፓይተን ለየት የሚያደርገው እስካሁን ታይፕ ኦፍ ዳታዎች ሶስቱን ነው ያየናቸው ኢንቲጀር ፍሎት ስትሪንግ ምናምን እስቲ አሁን ደግሞ ሊስትን እንደ ዳታ ታይፕ ማድረግ እንችላለን ቱፕልን ማየት እንችላለን ሴት እና ዲክሽነሪ እነዚህ ነገሮችን ማየት እንችላለን ማለት ነው So string in python have a type of str but python string ማለት data type ምንድነው? ለምሳሌ
ايه زي كالسو كبده بل يزي تايب من دنو بي بتايب تايب بالفو ايتانال تايب اي بي بتايك تشلالو تايب اي بي بتايك برينت اوكي برينت تايب اي من دنو اي من دنو انتجر نو ويس فلوت نو من دنو سترينج سلازي يا سترينج تايبو ببايتون يا سترينجوش تايباتو من دنو str نو مالتو سلازي they represent a sequence of character نو Python does not have a type of corresponding to a character بنگراتشل لأي بالفو سنائت زلاتشو كونن intin ود فلوت مغناتو integer يا فلوت سابسيت سلونا نسو مكاير تلالن جنن string اللا مكاير عنداين تاري اللا مغناتو يزان character byte بكتر عند سلالنا مالتو Python does not have type corresponding to character. String are enclosed in a single quote or double quote. Both are equivalent. So we can add single quote or double quote. Madrak in chalalin. Indagana backslash is used to escape quotes and special characters. Especially backslash. Kata takam. Katalu alone in the command chalamiya. Namsali. Zika. Print biye. Print biye. كبد اور ب سنجل كوت كبدس كبدس ابوستروف اس بل يتشغرال انتن اوني بدام غراي غبوال غراي غبوال اياچو غراي غبوال كن باك سلاش بتتقم باك سلاش كن بتتقم يردال معناتنا كبدس زيغا ولت ليلا عند بنو باك سلاش بتتقم باك سلاش كذو بايت نبر ماري نبر بن باي باس يارقوال معناتنا سلازي يا سالفوال معناتنو ديغا ستات يلم كبد حياچو ابوستروف اس سلازي باك سلاش بزو غزي نزين باي باس اندي ارغ يارغال معناتنو لمثالي نيم زو كالسو introduction to Python description بيجي اكا fresh month for months first course course fresh month course bill print disk bil ani ziga isasatal gen mundino ziga chin backslash bitakam gen bypass yaregwal malatno bypass yaregwal malatno so string ust
አንዱ ቬሪ ኢምፖርታንት ማወቅ የሚጠበቅባቸው ነገር ይሄ ነው። እንደገና ደግሞ ይሄ ባክስላሽ ሞር ሪደብል ያደርጋል ማለት ነው። ሌላው በስትሪንግ ላይ ምንድን ነው የምንጠቀመው? ሌን። በነገራችን ላይ ሌንግስ በጣም ወሳኝ ነው፣ ወሳኝ ነው። አሁን ለምሳሌ ፕሪንት ብዬ ሌንግስ፣ አሁን ይህን እንዳለ ነው ያጣው፣ ግን የዚህን ካራክተር ሌንግስ እዚች ጋ ኢንቢውልት ፋንክሽን አለ ሌን ብዬ ሌንግዝ ነው ካራክተሩ ቁጥሮ ያወጣል ማለት ነው። ሌን ፋንክሽኑ ሌን ነው 23። ስለዚህ ይሄ ስንት ካራክተር አለው ማለት ነው? 23 ካራክተር አለው ማለት ነው። 23 ካራክተር አለው ማለት ነው። 23 ካራክተር ማለት ነው። ይሄኛውስ የላኛውስ ፕሪንት ለን ኔም የላኛው ስንት ካራክተር አለው? የላኛው ደግሞ 22 ካራክተር አለው። ይሄኛው ትራሽንቱ ፓይተን ምሉ 22 ካራክተር አለው ማለት ነው። ስለዚህ ስትሪንግ ላይ የምንጠቀማቸው ፎርሙላዎች እነዚህ ናቸው። ሶ ኒው ላይን ስላሽ ኤን ብዙ ጊዜ ኒው ላይን ኒው ላይን አሁን እዚህ ጋር ኢንትራክሽን ቱ ፓይተን ለምሳሌ ኢንትራክሽን ብዬ ቀጥሎ ኒው ላይን እንዲሆን ፈልግ እንደዚህ ማድረግ ይችላሉ ብዬ ኔም እዚህ ጋር ኔምን ፕሪንት እንዲያደርግ ከፈለግኩ ምን አደረገ? ኢንትሮዳክሽን በመጀመሪያ ላይ ቀጥሎ ያለው አዲስ ላይን ላይ ቱ ኢንትሮዳክሽን ቱ ፓይተን ብሎ እቺ ቅድም ያወራነው ባክስላሽ ነው። ባክስላሽ ስኬፕ ያደርግልናል፣ ምክንያቱም አፖስትሮፌሶች እንድንጠቀም። ኒው ላይን ላይ ፕሪንት እንዲሆን ከፈለግን ደግሞ ዊ ካን ዩዝ ይህን መጠቀም እንችላለን ማለት ነው። ሌላው ኮንካትኔሽን ነው። ስፔሻሊ ኦፕሬተር ኦቨርሎዲንግ በመባል ነው የምጠባበቀው። ኦፕሬሽን ኦቨርሎዲንግ አንዱ በኦፕሬተር እና ኦፕራንድ። ኦፕሬተር ማለት ስደመር፣ ሲባዛ፣ ሲካፈል ሲሆን ኦፕራንድ ማለት ደግሞ በዛ ኦፕሬተር የሚሰሩ ማለት ነው። ለምሳሌ አንድ ስደመር ሁለት ካለ አንድና ሁለት ኦፕራንድ ሲሆኑ ሲደመሩ ደግሞ ኦፕሬተር ይባላል ማለት ነው። በፓይተን ኖርማሊ ሲደመር እና ሲባዛ እንትን ሲያደርግ፣ በፓይተን ግን በስትሪንግ ግን ሲደመር ኮንካትኔት ነው የሚያደርገው፣ ፊደሎቹ ይቀጣጥላል። ለምሳሌ ኔም ብዬ እዚህ ጋ ኮንካትኔት ዲስክብል እነዚህን ሁለቱም ኮንካትኔት ያደርግልኛል ማለት ነው። አያችሁ እዚህ ጋ ኢንትሮዳክሽን ኒው ላይን ስላለ ነው። ኒው ላይን ላጥፋ እና አንድ ላይ ኮንካትኔት እንዲያደርግልኝ ከፈለግ ኢንትሮዳክሽን ቱ ፓይተን ፍሬሽማን ፈርስት ኮርስ የምለው ያመጣልኛል ማለት ነው። ዲስ ኢዝ ኮንካትኔሽን። መልቲፕሊኬሽን ባደርግ ደግሞ ያባዟል። አሁን ለምሳሌ ኔም ታይምስ ቱ ታይምስ ስሪ ብል ምንድን ነው የሚያደርገው? ኢንትሮዳክሽን ቱ ፓይተን አንድ፣ ኢንትሮዳክሽን ቱ ፓይተን ሁለት፣ ኢንትሮዳክሽን ቱ ፓይተን ሶስት። ስለዚህ ሪፒት ያደርጋል ማለት ነው። ስደመር ኮንካትኔት ያደርጋል፣ ማልቲፕሊኬሽን ደግሞ ሪፒት እንዲህ እንድንደጋግም ያደርጋል ማለት ነው። ሶ ዲስ ኢዝ ብዙ ጊዜ በኦብጀክት ኦሪንትድ ውስጥ በጣም ቬሪ ኢምፖርታንት የሚባሉት ኢንካፕሱሌሽን፣ ፖሊሞርፊዝም፣ አብስትራክሽን እና ኢንሄሪታንስ የሚባሉ በጣም በጣም ኢምፖርታንት አሉ። ኦብጀክት ኦሪንትድ ውስጥ ቁልፍ ነገሮች ናቸው። ከነዛ ውስጥ አንዱ ፖሊ
مورفيزم ወይ ደግሞ ማኒፎርም የሚባሉ አሉ። አሁን ፋንክሽን ኦቨርሎዲንግ ኦፕሬተር ኦቨርሎዲንግ ምክንያቱም አሁን ኮምፒውተሩ ግራ ይገባል። አሁን ታይምስን ከስትሪንግ ጋር ተጠቀምነ ታይምስን ከንትን ጋር ተጠቀምነው ስለዚህ እነዚህ ነገሮች ለይተን መጠቀም ይኖርብናል ማለት ነው። ግልጽ ነው አይደል? ሶ እዚህ ጋር ስትሪንግ እና ኮንካትኔት በማድረግ እንዴት እንትን ማድረግ እንዳለብን ነው። ሌላው እንትን ኢንዴክሲንግ የሚባል አለ። ለምሳሌ ኔም ብዬ ፕሪንት ብል ኢንትሮዳክሽን ቱ ፓይተን ነው አይደል? ግን እችኛው አይ ብቻ እንድትወጣ ብፈልግ ኔም ኦፍ ዜሮ ስብል የመጀመሪያው አይ ብቻ ናት የምትወጣው። ኢንዴክሲንግ ይባላል ይሄ። ቱ ብል ኢንዴክስ ቱ ላይ የሚገኘው ብቻ ብል ቲ ኢንትሮዳክሽን ዜሮ ነው፣ ኤን አንድ ነው፣ ቲ ሁለት ነው ማለት ነው። ከፈለግኩ ዳክሽን የሚለውን ብቻ ከዚህ ጀምሮ እስከዚህ ብቻ እንዲወጣ ከፈለግኩን 0 1 2 3 4 5 5 ላይ ከ5 ጀምሮ 6 7 8 9 10 እስከ 11 በነገራችን ላይ ማይነስ 1 ነው የሚያደርገው ዳክሽን። አያችሁ ከ5 ኢንዴክስ 5 እስከ 11 ያ ማለት 11ን አያጠቃልልም። 11 ከ11 ማይነስ 1 ነው ምክንያቱም ከዜሮ ስለሚጀምር ማለት ነው። ስለዚህ ይሄ ማለት ደግሞ ኢንዴክሲንግ ይባላል ማለት ነው። ጉድ ሶ በኢንዴክሲንግ ጊዜ አሁን ለምሳሌ አሁን እቺ 0 ናት፣ እቺ 1 ናት፣ እቺ 2 ናት። ኔጌቲቭ 1 ባረግስ ኔጌቲቭ 1 እስቲ ኔጌቲቭ 1 ኔጌቲቭ 1 ባረግ ስንት ነው የሚወጣው? እኔ እስቲ ማይነስ 1 ባዶ ይሄ ባዶ ቦታ ስለሆነ ማለት ነው። እስቲ ኔጌቲቭ 2 ብልስ ኦር ኔጌቲቭ 2 ኔጌቲቭ 2 ብል ኤን ነው የሚወጣው። ኔጌቲቭን ከተጠቀሙ ከኋላ ነው የሚጀምረው። ከኋላ ወደ ከሌፍት ወደ ራይት ነው። አሁን እቺ ባዶ ቦታ ስለሆነች ነው አያችሁ። እቺ ባዶ ቦታ ስለሆነች እቺ ማለት ኔጌቲቭ 1 ናት፣ እቺ ኔጌቲቭ 2 ናት፣ እቺ ኔጌቲቭ፣ እቺ ኔጌቲቭ 1 ያ እቺ ደግሞ ኔጌቲቭ 2 እቺ ኔጌቲቭ 3 እስቲ ኔጌቲቭ 4 እንፈልግ። ኔጌቲቭ 4 እስቲ ኔጌቲቭ 4 ማን ነው የሚያወጣው? ኔጌቲቭ 4 ኤች ነው። ኤች ማለት እቺ ናት። ኔጌቲቭ 1 ኔጌቲቭ 2 ኔጌቲቭ 3 ኔጌቲቭ 4 ማለት ኤች ማለት ነው። ከዚህ በዜሮ ነው የሚጀምረው፣ ከዚህ ደግሞ ኔጌቲቭ 1 እያለ ነው። ኢንዴክሲንግ እንደዚህ ነው የሚሰራው ማለት ነው። ይሄ ማለት ነው ኢንዴክሲንግ ማለት ሶ ዩዚንግ ኢንዴክስ ዛት ኢዝ ቱ ላርጅ ኦር ቱ ስሞል ሪዛልት ኢን ኢንዴክስ አውት ኦፍ range is error ለምሳሌ 22 ካራክተር ነው ያለው አይደል? እስቲ 25ኛ ብጠይቅ error ነው የሚሰጠኝ error ምክንያቱም index is out of range ነው out of range ስለሆነ ምንድነው የሚሰጠኝ ማለት ነው? error ነው የሚሰጠኝ ማለት ነው። አንዱ ስትሪንግ ውስጥ በሊስት ውስጥ ኢንዴክስ ውስጥ እንዳ እንትን ነው የሚታየው በነገራችን ላይ በሌሎቹ ግን እንደዚህ አይደለም። ሌላው ሰብስትሪንግ የሚባል አለ። ሰብስትሪንግ ማለት የተወሰነ ቅድም እንዳየነው ነው። ሰብስትሪንግ ማለት የተወሰኑ ፊደሎችን ቅድም እንዳየነው ለምሳሌ ከ3 ጀምሮ እስከ 10 ማይነስ 1 ያሉትን ይሄ ማለት ስላይሲንግ
or substring ነው reduction የምንለው substring or slicing ይባላል ማለት ነው ስለዚህ start 3 start point ነው 10 ደግሞ end point ነው ግን ዝም ብዬ start point ብቻ አስቀምጬ end pointን ባላስቀምጥ እስከመጨረሻ ያለው ነው የሚያወጣው ከስንት ከ index 3 ጀምሮ እስከመጨረሻ ያለው ነው የሚያወጣው ማለት ነው ለዛ by default ማለት ነው ግን limit ካረኩኝ limit ያረኩትን ያወጣልኛል ማለት ነው ስለዚህ እንደዛ ነው ማለት ነው ከፈለም እንትን ማድረግ ይችላል ለምሳሌ ከ3 ጀምሮ ያሉትን ሌንግዛቸው ሌንግስ ከ3 ጀምሮ ያለው ሌንግዙ ስንት ነው ስለዚህ ማንንም ሪዳክሽን ቱ ፓይተን የምለው ያወጣልኛል ማለት ነው ሶ ኔጌቲቭ ካረኩ ከቀኝ ወደ ግራ ከቀኝ ወደ ግራ 0 1 2 ካልኩ ደግሞ ከፊት ወደ ኋላ ያረጋማ ነው ሬንጅ ውስጥ ከየሌለው ኢንዴክስ ካረኩ ደግሞ አውት ኦፍ range ያስቀምጥልኛል ማለት ነው so ይሄ ማለት string ላይ እንዴት መሰራት እንዳለብን የሚያሳየን ማለት ነው ይሄ ምንድነው ስለ string ነው stringን በፓይቶን እንዴት መጠቀም እንዳለብን ማለት ነው ሌላው tuples ነው ምንድነው እስቲ tuples ማለት ምን ማለት ነው tuples ማለት consist of number of value separated by comma በኮማ ካስቀመጥ ያቃል አሁን ለምሳሌ ይሄ ብዬ እንደዚህ ብዬ a comma b comma c comma d comma ብዬ ታይፑን ብጠይቅ እንደ ከዚህ በፊት አይደለም አሁን print ብዬ type ብዬ a ብል ምንድን ነው የሚሰጠኝ እስቲ ኦኬ ቱፕልስ ማለት እስቲ ስትሪ ኦኬ ምንድን ነው የዚህ ችግር ምንድን ነው ሁሌ እኔ ራሱ እየረሳሁ ተቸገርኩኝ ኦልዌይስ ስትሪንግ በኮት ነው መቀመጥ ያለበት ነው ለምሳሌ ለቱ ኮማ ሲፈር ኮማ ጂኖ በነ አሁን የዚህን ታይፕ ብጠይቅ ምንድን ነው የሚሰጠኝ ሲፈንን ሁሉንም በነገራችን ላይ ኮት ውስጥ ማስቀመጥ አለበት ኦልዌይስ ስትሪንግ ኮት ውስጥ መሆን አለበት ይሄ የፓይተን ህግ ነው ማለት ነው እንድነው ቱፕል ነው ታይፑ ይሄን ብቻ አይደለም ይፈልግ ነው ብናስቀምጥ አሁን እዚህ ውስጥ ቁጥር ራሱ ብናስቀምጥ በቃ ፈልግ ነው ነገር ብናስቀምጥ ሁሉንም እንደ ቱፕል ነው ያ ስለዚህ ታይፓቸው ደግሞ ቱፕል ነው ማለት ነው ስለዚህ ቱፕልን በኮማ አድርገን የፈለግነው መቀላቀል እንችላለን ኢንቲጀሩንም ፍሎቲንጉንም ምንንም መቀላቀል እንችላለን ነው ይሄ 223 ምንድነው እንደዚህ በኮማ እንደዚህ ሊስት ከሆነ ስትሪንግ ኮምፒውተሩ ፓይተን እንዴት ነው የሚረዳ ማለት ነው
እንደ እንት ነው ይበኔ እዚ ባይኑ እዚ ጋ ባይኑ ይቀንል ቱፕል ነው ማለት ነው። ቱፕል ማለት ክላሱ ቱፕል ክላስ ማለት ነው። ስለዚህ ታይፓቸው አንድ ነው ማለት ነው። ልክ እንደዛኛው ወይም ስትሪንግ ስለሆነ አክሰስ የምናደርገው በእንትን ነው፣ በኢንዴክስ ነው። ለምሳሌ የዚህን ቱፕል ዜሮ ኢንዴክስ ዜሮ ምንድን ነው ብዬ ብጠይቅ ኤ ነው አይደል? ኤ እዚህ ጋር ኤ መጻፍ አለብኝ። ኤ ኦፍ ዜሮ ምንድን ነው ብዬ ብጠይቅ ለቱ ነው ማለት ነው። ኤ ኦፍ ዋን ብዬ ብጠይቅ ሁለተኛ ኢንዴክስ ላይ አንደኛ ኢንዴክስ ላይ ሲፈን አለ ማለት ነው። እዚህ ጋር ኤ ኦፍ ዜሮ። ስለዚህ የኛውንም ቱፕልን አክሰስ የምናደርገው በኢንዴክስ እንደዚህ ነው ማለት ነው። 123 ነው ማለት ነው እዚህ ጋር ያለው ሰው። ቱፕል ማለት ኤሊስት ሆኖ ዘሴም ነው ኢስ ባይ ኮማ እና በቅንፍ ነው በቅንፍ ነው። ግን ይሄን ራሱ በነገራችን ላይ እንደዚህ ደግሞ ባረገው እንደዚህ ባረገው ኢሚዲየትሊ ታይፑን ብጠይቀው ሌላ ነው የሚሰጠኝ። እንደዚህ ደግሞ ከታይፕ ታይፕ ኦፍ ኤ ብል ቱፕል አይደለም። አያችሁ ቅድም ቱፕል ነው ምክንያቱም ማን በኮማ ከተቀመጠ። ግን ይሄ ብራክ እንደዚህ በብራስ ከተቀመጠ ግን ኢሚዲየትሊ ታይፕ ቀየራል። ምን ሆነ? ሊስት ሆነ ማለት ነው። የቅድም ምንድን ነው? ቱፕል ነው። በቱፕል እና በሊስት መካከል ያለው ልዩነት ሊስትን ሞዲፋይ ማድረግ እንችላለን፣ ቱፕልን ግን መቀየር አንችልም። ለምሳሌ እዚህ ጋር ይህን እናጥፋውና ይሄ ፕላስ ከሌለ ቱፕል ነው። ግን ቱፕል መቀየር አይቻልም። ለምሳሌ መቀየር አልችልም፣ ቱፕልን መቀየር አልችልም። እንደገና ቱፕልም ማድረግ እችላለሁ፣ ነስትድ ማድረግ እችላለሁ። መቀየር አልችልም ያልኩ ለምንድን ነው? ቅድም አሁን ኤ ኦፍ ዜሮ ሱካልቱ ከበደ ብል አልችልም። ቶፕልን መቀየር አልችልም ማለት ነው። እሺ ቶፕል ማድረግ እንችላለን፣ ነስት ማድረግ እንችላለን። ማለት ኤ ነው ይሄ፣ ከዛ ቢ ብለን ቢ ደግሞ አበበ ምንድን ነው? ቱፕል ለማለት ያው ኮማ ነው የሚያስፈልገው። ለምሳሌ ገነት ብዬ ይህንን ነስት ማድረግ ይችላሉ። እንደዚህ ብዬ ፕሪንት እዚህ ጋር ኮማ አድርጌ ኤ ከዛ ፕሪንት ቢ ብል ኤ ኤ እዚህ ላይ ነስት ሊሆናል ማለት ነው። አያችሁ አበበ፣ ገነት እነዚህ እዚህ ውስጥ ገቡ ማለት ነው። ይሄ ማለት ኢንዴክሷን ዜሮ ነው፣ ይሄ ዋን ነው፣ ይሄ እንዳለ ቱ ነው። ግን እዚህ ውስጥ ያሉትን አክሰስ ለማድረግ ቱ ኦፍ ዋን ብዬ ነው። ለምሳሌ ቢ ኦፍ ቱ ምንድን ነው? እስቲ ቢ ኦፍ ቱ ማለት ለቱ ሲፈን ጂኑ እና 123 ናቸው ማለት ነው።
እዛ ውስጥ ደግሞ እንደገና አርጌ 0 b 2 of 0 ማለት ደግሞ ለቱ ማለት ነው ለምሳሌ ራምብል ለቱ ነው ማለት ነው ስለዚህ ምንድነው nested ነው ማለት ነው አበበ ገነት ውስጥ ይሄን nested አርግ ያለው ማለት ነው this is nesting ይባላል ማለት ነው ስለዚህ እነዚህ አክሰስም ደግሞ እናደርገው በዛ ነው ምክንያቱ ኤን እንደ አንድ ኢንዴክስ አድርግና እዛ ውስጥ ደግሞ ኢንዴክስን በመጨመር እንጠቀማለን ማለት ነው ሶ ሌንግዙንም ዘ ሴም ቲንግ ነው ሌንግዙንም ማወቅ እንችላለን አሁን ለምሳሌ ምንድነው የቢ ሌንግዝ የቢ ሌንግዝ ሌንግዝ ማለት ምንድነው ካራክተሮቹ ፊደሎቹ ብዛት ማለት ነው ሶስት ነው ማለት ነው ምክንያቱም አበበ ገነትና ኤ ይሄን እንዳለ እንደ አንድ ነው የሚያቆማልቶ ከፈልን እንደዚህ ተማርግ ይችላል ማለት ነው ሶ ቱፕልስ ኮንካትኔት ማድረግ እንችላለን ሪፒትድ ማድረግ እንችላለን ኢንዴክስድ ማድረግ እንችላለን ስላይስድ ማድረግ እንችላለን ማለት ነው ማድረግ እንችላለን ለምሳሌ ከፈልን ፕሪንት ኤ ፕላስ ቢ ኤና ቢ አያችሁ ለቱ ሲፈን ጂኑ 13 ኤ ናቸው ኤን ኮንካትኔሽን አርግና ቢን ስንጨምር ቢ ደግሞ አበበ ገነት እንደገና ለቱ ሲፈንና ጂኑ እና 13 ዛስታ ሪፒት ማድረግ እንችላለን ለምሳሌ ቢን ማባዛት እንችላለን አሁን አበበ እዚህ ጋ ሲባዛ በአምስት ብናደርግ ምናደርግ አበበና ገነት እነዚህ አምስት ጊዜ ይጽፋል ማለት ነው አያችሁ ሶ እንደዚህ ማለት ነው ስለዚህ ቱፕል ማለት አንቀይረው ሪሙቭ ቼንጅ ስፔሻሊ ቱፕልን እንጠቀም ለዳታቤዝ ከዳታቤዛችን ዳታ ኦሪጅናል ዳታ እንዳይጠፋ ስንፈልግ ቱፕልን እንጠቀማለን ስትሪንግ እንደ ቱፕል አር ኤግዛምፕል ኦፍ ሲኩዌንሻል ናቸው በነገራችን እነዚህ ሲኩዌንሻል ናቸው ኢንዴክስ ኦፍ 0 ኢንዴክስ ኦፍ 1 ኢንዴክስ ኦፍ 2 ኢንዴክስ ኦፍ 3 ግን አሁን ሴት ጋር ስንሄድ እንትኖች ጋር ሲኩዌንሻል አይደሉም ስለዚህ ይሄን ሲኩዌንሻል እንዳን ግን ማድረግ እንችላለን አምፓኪንግ ይባላል አምፓኪንግ ኦፕሬሽን ካን ቢ አፕላይድ ቱ ሲኩዌንስ ቱ ጌት ዘ ኮምፖነንትስ ላይ መልቲፕል አሳይንመንት ስቴትመንትስ ሌፍት ሃንድ ሳይድ እና ራይት ሃንድ ሳይድ ማስት ሃቭ ኢኳል ሌንግዝ መሆን አለበት ግን ይላል ለምሳሌ እዚህ ጋር print ግን ምን መሆን አለበት ሌንግዝ እኩል መሆን አለበት አሁን ይሄ 1 2 3 ነው ይሄ 1 2 3 ይሄም 1 2 3 ነው 1 2 3 ለምሳሌ ኔም ኮማ ነው ኤ ኮማ ቢ ኦኬ አሁን
ኮርስ ጥሩ ብለን እዚህ ላይ እንስራ ችግር የለውም። ኮፒ እንደገና ኮርስ ቱ ፕሪንት በቃ ፈለግነውን ነገር ብናስቀምጥ ሁሉንም እንደ ቲፕል ነው እኩል አይደለም መሰለኝ። ፓይተን እሺ። ስለዚህ ኤ ኮማ ቢ ኮማ ፎካልሱ ሲ እኩል አይደለም መሰለኝ። ቱ ኦኬ ኮርስ ቱ ደግሞ ቱ ኮርስ ይህ ደግሞ ኮርስ ቱ ነው። ስቱደንትስ ስቱደንት ጋ ቱፕልም ስትሪንግ ሊስትም ኦርደር ሲኬንስ ኦፍ ቫሉ ናቸው። በኦርደር አንድ አይነት ታይፕ ነው የሚኖራቸው። ሊስት የሚባል ማለት ነው። እዚህ ጋ ስቱደንትስ ስቱደንት እዚህ ጋር ስቱደንት ብዬ ነው ያስገባው። ስቱደንት ስለዚህ ስቱደንት ነው መሆን የነበረበት። እዚህ ጋር ኔም ሮል ሪግ ነምበር ዙቃልሱ ስቱደንት አያችሁ። ኔም ብዬ ብገባ ለቶ ነው ያለው። ሮል ብዬ ብገባ ሮል ROLL ብዬ ብገባ 13 ነው ያለው። ሮል ነምበር ማለት ነው። ስለዚህ ምን አደረኩ ነው ስቱደንት ላይ ያሉት እዚህ ላይ አሳይን ማድረግ ይችላል ማለት ነው። ዲስ ኢዝ አምፓኪንግ አምፓኪንግ በመባል ይታወቃል ማለት ነው። ሶ አንዱ አምፓኪንግ ማለት ይሄ ነው ማለት ነው። አምፓኪንግ ማለት ይሄ ነው ማለት ነው። ወይ ደግሞ እዚህ ጋር ሌሎችን አሳይን ማድረግ ይችላሉ፣ ግን እኩል መሆን አለበት። እኩል መሆን አለበት ማለት ነው። ዚስ ኢዝ አምፓኪንግ ይባላል ማለት ነው። ግልጽ ነው። ኦኬ፣ ቀጣይ ሊስት ነው የምናየው። ሊስት ምንድን ነው? እስቲ ሊስት ማለት
ordered sequence of value مالتهم tuple string list order sequence of value ناتشو order role عندما تعند حين and intersection karno kappa as a name comma role comma read course student start admin center bullet ne apazo course 2 so as list is also a sequence of comma separated value between square value can be different type usually the items all have the same type no binatum bizu agar binaskabam and and no mikabaru aw nazi string nacho katiye kutur baskabam አስገባ ሁላቸው አንድ አይነት ታይፕ ነው የሚኖራቸው ሊስት የሚባል ማለት ነው እዚህ ጋር ቼክ ማድረግ ትችላላችሁ ፕሪንት ፕሪንት ታይፕ ታይፕ ኦፍ ኤ ይሄው ምንድን ነው ታይፕ ካል ሊስት ሊስት እዚህ ጋር አሳይመንት ሁሉ ጊዜ አሳይመንት ስናደርግ ኢኳል ሳይን መኖር አለበት ስለዚህ አሁን ታይፕ ምንድነው ሊስት ነው ማለት ነው ግን እዚህ ውስጥ ምን አለ ቁጥር አለ ኢንቲጀር አለ ፊደሎች አሉ ካራክተሮች አሉ ኖች አሉ ቀድሞም ዘ ሴም ቲንግ ነው ሶ ሊስት ኦልሶ ሲኩዌንስ ታይፕ ነው ሲኩዌንስ ኦፕሬሽን አር አፕላይድ ነው ለምሳሌ ሊስት ውስጥ fib or fibonacci ዘካልሱ ሊስት ከሆነ ምንድን ነው ስኩዌር ብራኬት ነው ለምሳሌ 1 ኮማ 1 ኮማ 2 ኮማ 3 ኮማ 5 ኮማ 8 ኮማ 13 ኮማ 21 ኮማ 34 ኮማ 55 ነው አሁን እዚህ ሊንገዙ print ye lengazo lengazo ማለት ምንድን ነው እንትናቹ ነው lengazo f5 lengazo ስንት ነው 10 0 1 2 3 4 5 6 7 8 9 10 ማለት ነው ከ 10 ማለት ከ 0 እስከ 9 ማለት ነው በነገራችን ላይ ብዙ ጊዜ ሊንግዝ ብንጠቀም ይችላል ምክንያቱም በኢንዴክስ ማይነስ 1 ያረገ ስለሚሰራ ማለት ነው ያረገ ስለሚሰራ ማለት ነው ኢንዴክስ መጠቀም ይችላል ኢንዴክስ ማለት ነው እዚህ ጋር fib o ኢንዴክስ ኦፍ 5 ሰንት ነው አምስተኛ ላይ የሚገኘው ኢንዴክስ ስንት ነው? 8 8 0 1 2 3 4 5 ላይ so sequential in man access የሚደረገው ሊስት በነገራችን ላይ concatenate ማድረግ እንችላለን list also sequence type ነው ስለዚህ sequence operation አለ applied man ለምሳሌ ብጀምርበት fib ላይ 0 ብደምር
زيرو كونكاتنيت محرك جلال بيه معلت بيه معلت F5 بيه معلت زيلاي زيرو بيتعمر برينت يارغا لو سيارغا نزي operationوچ يسارالو مانو اياچو سنت گزي 3 گزي ين ين ليست ا 3 گزي ريپيت انديون مارگ چلالو ماسو امپاكينگ مارگ چلالو لمثالي ا دي لاي اكسن y z زيغا f5 بينا متراو ليست معنا سلازي اي 89 append append بقى متجمر معناته متراش علي نو متجمر extend معناتم اسم متجمر is in the integral part of x y z ማለት አንድ አንድ ሁለት ማለት ነው ስለዚህ ከዚህ ሊስት ላይ አንድን x ላይ ሁለት ማለት አምፓኪንግ ነው ነገራችን ላይ ግዴታ ይሄ ብቻ አይደለም መቀየር ይችላል ለምሳሌ እዚህ ጋር 8 ማድረግ ይችላል እዚህ ጋር ደግሞ 21 ማድረግ ይችላል this is unpacking ማለት ከሲኩዌንስ ውጪ ማድረግ ማለት ነው ከሲኩዌንስ ውጪ አንድ 21 8 አንድ 21 8 this is unpacking ማለት ከሲኩዌንስ ውጪ መስራት ይችላል ማለት ነው ሌላው ሊስት ላይ append ማድረግ ይችላል ነው append ማለት መጨረሻ ላይ መጨመር ነው insert index you know አምስት ላይ ነው ስለዚህ አምስት ሪሙቭ ፖፕ ማለት አንዱ ነው ማጥፋት ነው ከፖፕ ማለት ብዙ ጊዜ ከመጨረሻ ያለው ነው ሪሙቭ የሚያደርገው ለምሳሌ በመጨረሻ 55 ነው ፖፕ ብል ይችላል 55 ነው ፖፕ ብል ይችላል ፖፕ ይሄ እንትን ባላል ታያችሁ ይሄ ግን ባዶ ባረግ ይሄኛው ነው ያረጋው አይ መጨረሻ ላይ ነው ግን ኢንዴክሱ እዚህ ጋር ቢሰጠው በኢንዴክሱ መሰረት ፖፕ ያረጋል ማለት ነው ስለዚህ እነዚህ ከሊስት ጋር አብሮ መሰረው ማለት ነው ስለ ቱፕልስ እና ሊስት ታይፕ ሉክ ቬሪ ሲሚላር በጣም ነው የሚመሳሰሉት ግን ዋን ማጀር ዲፈረንስ ትልቁ ልዩነታቸው ምንድነው ሊስት ኢዝ ሚውታብል ሊስት ሚውታብል ማለት ሊስትን ቼንጅ ማድረግ እንችላለን ኮንቴንቶቹን መቀየር ግን ቱፕልን ዩ ካንት ዊ ካንት አንችልም ሶ ኮንቴንት ኦፍ ዘ ሊስት ካን ቢ ሞዲፋይድ ባት ኮንቴንት ኦፍ ዘ ቱፕል ካን ኖት ቢ ሞዲፋይድ ሶ ይሄ ስካውንድ ድረስ ምንድነው ፋንክሽን ስትሪንግ ሊስት እና ቱፕል እነዚህን ሶስቱን ዛሬ አተናናን ነው በሚቀጥለው ደግሞ ሴትስ እና ዲክሽነሪን አብረን እናያለን ማለት ነው ስለዚህ ስካውንድርስ ስለተከታተላችሁ በጣም አመሰግናለሁ በላይ ይባላል ታንክ ዩ